ታደርገው ካፋለ እንደ ቃል እንደ ቃል አረ እንደ ቃል ይሁን ይሄ ያልከው ድርክም ላይ ላይ ወሰድ ኮች ወሰድ ኮች እኛ ደግ የትንሽ ቃል አይደለም የምንወስደው ወሬ እንትና እኮ ካልከው በጆሮ ላይ ወሰደ እንካልበሩ በጆሮ ታክላይ ሆነና ሀልበሩ ስከት ሆነና ሀልበሩ ያለቀ ነገር ማጥቷል በሩ የማይመለስ ነገር ተወስኖና ሀልበሩ አጨብጭብና አሜን በላፋ ሃሌሉያ ኢየሱስ ጌታ አሜን ኢየሱስ አሜን አንድ ቃል አሳያችሁ ምትደነቁበትን አሳ ዘፍጥረት 25 24 አብርሃም ሸመገለ ሎሌውን ጠራ በጭንና በጭኑ መካከል እጁን አስገብቶ እንዲህ አለ ሂድ ሳልሞት ለልጄ ሚስት አለ እግዚአብሔር መልአኩን ይልክልሃል ዛሬ አንዱ ጌታ የተናገረኝ ነገር እየሄድሽ የምትላተኝ እህቴ ከዛሬ ጀምሮ ሥራ አስፈጻሚ መልአክ ከፊትሽ ይላካል አንተ ወንድሜ ደርሰ ጓ ብለህ አትመለስም ከዛሬ ጀምሮ አለ ስራ ሰርተ ቀደመ ብለህ አጨምጭ ቀደመ እስቲ ኢየሱስ ጌታ አላንዶቻችሁ ብዙ ነገር የጨነገፈባችሁ መልአክ ስራ አልቀደመ አይን ነው የቀደመ ጭንቅሌ ነው የቀደመ ያንዳንዱ ገንዘብ ነው የቀደመ መልክ ነው የቀደመ የሆነ ነገር ነው የምታየው እንደዚህ አላለም አይም ያለች ለሰብ ያለች እንደዚህ ሆነች አይደለም ያለው መልአክ ይዷላ አሜን ተከታተል የሰው ጌታ እግዚአብሔር ይላጫል ዛሬ ማታ መልአክ ልካል ተከታተል አሜን ኢየሱስ ማን ነው ታከታተል ተከታተል ሲሄድ ጉርጓድ እንኳን ውሃ የሚቀዳበት በገጠር መልአኩ ግን ወደዚህ እያለ ቀጥታ ሴትዮዋ የምትመጣበት ጉርጓድ ላይ መልአክ ነው እስቲ መልአክ ነው አበሩ ይታያቸው አንድ መልአክ የሆነ በቃ ሽጉ ሲል ከፊታቸው ቀጥታ ምንጫለ መጣች ሽጉ እያለች ሶናት ተፈተሻል ሃሌሉያ አሜን እኛ ጋር ቆን ተፈተሻል ያ ኮማንዶ የተሰቃየው በዚህ ቆን ገና ሊደረሰ ሲያይ ይላል ነው ለፍጭስ መከሳት ነው አንዳንዱ ወንጌል ገብቶ ይመስለናል እንጂ ብዙ ነገር እኮ ነው ገዝቶ ያስቀመጣል ይሄን ምንድን ነው የሚባለው ያ ውስጧ ምንድን ነው አብራ ሄዳለች ከራ ሄዳ ዳርን ደርስ ይሆን ወይ የለም እንደምታስ ሲታየ ብቻ አይ ነው አይ ነው ለዚህ ቆሎ ፍተሻ ጣቢያ ላይ እዚህ ውስጥ ካክራ የተገኘችው ከተራርጋ እንደ ዙርባ ጫት ተራፊውን ይዛ አንዳንዶቹ ከላይ ነው የሚያበራው እንጂ እዚህ ጋር ሌላ ነው እግዚአብሔር እውነት ልቆይ ከሆነ ዛሬ የመጣሁት ለብዙዎቻችሁ መልአክ ከፊታችሁ ቀርቧል አሜን አበቃ ጭንገፋ አጨብጭብና አሜን በል በል ኖ መጣች ፍተሻ ተደረገ እሷ ደግሞ አንበሳ ነች አንደኛ በእስራኤል ልማድ ወንድና ሴት አብሮ መቆም የለበት እንደገና ደግሞ ሲጨመር ስትቀዳ ደግሞ የደረሰባት ተሸክማ እንስራዋን ስትሄድ ዋለች ዘንበል አድርገ ናንዳን ሰው ዛሬ እንደዚህ ነው የሚገርመው አሜን
የፈቃድ መገለጫ ዛሬ አንፏል እዚህ ጉባኤ ላይ ሰውየው ቀጣለ ቀጣና ምርጥ ነው ግመሎችንስ ምን ግመሎችን በታደቀኝ ከጉርጓድ ሰባቆን እኔ የዛን ዘመን ሴቶች ሳያቸው ታታሪዎች ናቸው እግዚአብሔር ይባርካቸው የዚህ ዘመንም አሉ ታታሪዎች በዛው ልክ ደግሞ አቃጥሎችም አሉ ወንድሜ ገና ሳይጀመር እኮ ነው እኔ አንድ ልጅ አማክሮኛል አለኝ እኔ ፓስተር ምን ይሻለኛል ልጅቷን ይወዳታል ነው ስለው ስጣራት ወእህቷን ይዛ ነው የምመጣው እህቷን ይዛ መጣ ገና እንደ መጡ ክትፎ ሲሉ አለ ወገቤ እጥፍ ልጁ እንኳን ፍቅር ቢጨምርበት እያለቀ ነው የሚመጣው እንኳን ታታሪ ሊሆኑ ገና ለመጀመሪያ ቀን ለማውራት ሲቀጣጠሩ የት እንገናኝ ሸራተን አይሻልም ትላለች የኔ እናት ከትንሹ ጀምሪ በዚህ በትንሣኤ መንፈስ ብዙ የትዳር መንፈስ ይነሳል አጨብጭቡና በደንብ አሜን በሉ የትዳር ሪቫይቫል ነው የሚነሳ ደረቁ ሰታ መታዘዝ ማሳየት አንድ ግመል እኮ 10 ጀሪካ ውሃ የሚጠጣው ነው የሚባል ግመሎች ነው ይዞ የመጣ ስትስብ ታታሪነቷን አሳየች ጉምዝናዋን አሳየች እሱ ማስጦታ ይዟል ወኛ ብሎናው ነው ያስችላል በፊቷ ሄደ ውሃ ጠጭኝ ማን ነው አንዳንድ ወንዶች ሌላ ስራ ይላቸው ወይ ትንሽ እንደኔ አይነት ቆርቆሮ ካላቻቸው እኔም ፈራው አንዳንዴ ከእንጀራም ጋር እንዳይጎርሱት ነው በስጦታ ይማርካል እኔ ባለቤቴም በጣም አንዳንዴ ማከብራት በዚህ የዛን ጊዜ ጆሮ የተደለቀ ነው ምክንያቱም ሰውነቴ ቀጭን ስለነበረ የታም ስክሪ አሁን የለም ጆሮ ይለካ ያኔ ነው ወደደች ታቃል አሁን ቢሆንማ ያንዳንዱ ነበር የሚሻማው ስለ እሷ እግዚአብሔር ይመስገን ጌታ ማይዞሽ ብሏታል መሰል ከነ ጆሮ አይቀርም አሳምረዋለሁ አሁን ደስቲኔ ላይ እየመጣሁ ነው እግዚአብሔር ተባረከ ይሁን አሜን ሰውየው ነገሩ ካረጋገጠ በኋላ ስጦታውን ያሳየ እንደዚህ ለመግዛት የምትጥሩ ሰዎች ይቅርባችሁ አንድ ጊዜ እኔ ሰምቻለሁ እርግጠኛ ልሆን አሉን አላውቅም አንዱ ወስዷት አፓርትመንት ላይ አውጥቶ በጣም ይወዳታል ልጅቷን እሷ ደግሞ አልፈለገችም ይሄ ነው አላት ምን መሰለኝ ቤት ከስሩ ደግሞ ገና የሚሰራ ደሳሳ ጎጆቼ ቤቶች አሉ የፈራረሱ የጭቃ ቤት እሷ ደግሞ መስኮቶ ነው ያኛው ራሱ አያምር ትሏል ሲያምር እነዛ ራሱ አያምርም አልፈለገችው ይሄ ግዢ ነው የሚባል ትዳር ደግሞ ግዢ አይደለም ስለዚህ እግዚአብሔር ይላቸዋል ከዛሬ ቀን ጀምሮ እንዳትጨነግፉ ስለፈለው መልአክ ከፊታችሁ ልካል ኃይለኛ ስራ አስፈጻሚ ወጥቷል አጨብጭባ አሜን ብለ ተቀበል ሁለት ክስ ማቆጣ ማለት ማይ
አሳመነ አባዬ ምንም አይደለም አባዬ ነጭ መልአክ ወጥቷል ዛሬ አሜን ግባ እንዴ አጨብጭብና አሜን በል በል አስከፊ ዋላ ወንድም ይሆን ነው የሮቀ መጥቶ ና ተብላ ግባ ተብላ አሜን መልአክ ነው ሃሌሉያ ያለበለዚያ እኮ እናትና አባት ላይ ያለ መንፈስ ከባድ እኮ እኔ ሞገስ አላገኘም በፊቴ ጭባ ነው እግዚአብሔር ይገስጸው እንደዚህ አይነት አጭር አይደለም አማች ማለት የብረት መዝጊያ ነው እንጂ ተሰበረ እኔ የሆነ መልአክ ሲወጣ ይቻላል አጭጥም አሜን መልበል ወጥቷል ከፊቴ ቀድሞዋል በቢዝነሳችሁ የምትሳኩ ሰዎች አላችሁ በኑሯችሁ በራእያችሁ በትዳራችሁ በአጎት ብታስለምነው እሺ አይልም መልአክ ነው ለእሱ መድኃኒት አሜን ይግባ ተባለ ቀጥ ብሎ ገብ ሎሌ እኮ ነው ስሙ የአብርሃም ሎሌ ግን መልአክ አብሮ ስላለ እንደ ሞገሳ አሜን ቁጭ በል አልቀመጥም ሚሽን አለ ምንድን ነው ልጃችሁን ፈልጌ ነው ትጠራ መጣች ትሄጃለሽ የት ለትዳር ተፈልገሽ ነው እዛ እሱ የሚሄድበት ሀገር እሄዳለሁ እናትና አባቷ ፊት እኮ ነው ዛሬ የሚያምን ሰው ካለ አንድ በረከት እንዲህ እያለ ነው ዛሬ እሄዳለሁ እሱን ማግኘት እፈልጋለሁ የሆነ በረከት ይወጣል ሰዋል አጨብጭበኝ ሃሌሉያ እናትና አባቷን አላፈረች እኛ ገር ሴቶች እግራቸው ወንድ ልጅ ሆዱን ይቁረጠው ትንሽ ማስክ መቁረጥ ነው ኮራ በይ እሄዳለሁ ነው ያለችው እናቴ ሆዱን ይቁረጠው ስትይ ሳይቆርጠው በዛው ነው ይሄ የአሕዛብ ቋንቋ ነው ትንሽ የአሕዛብ ቋንቋ ትንሽ ቆይ እንትን በይ ስልክሽን ጥሩ ጥሩ አታይሽ ሳፋት በይ በሳቅ አትገኛ ረፈት ዳርክሽ ልቁን ስቀይ አይሰቀል ኢየሱስ ተሰቅሏል ችግሩ ከዛ በኋላ ለቅሷቸው ነው ኮማ ይቻለው በበሯ መጡ የለመናትን አባረ አንተው አንተው እግዚአብሔር ደግሞ ከላይ እንዲላል ሲሉ ላስ እንዴ አብረን ተመረን ከወይስ ጋር አብረን አትቀን እንዴ አብሮ ባትርካ አይደለም አንዳንዱ እኮ እስከ ዩኒቨርሲቲ ድረስ አብሮ ነው የሚማረው ሌላ ነው የሚወስደው እሱ አይደለም ጨዋታው ያንዳንዶቻችሁን አይምሮ ዛሬ እግዚአብሔር ይከፍታል እግዚአብሔር የሰጣችሁን እድል አታበላሹት መልአክ ወጥቷል አሜን ተጃለሽ ሄዳለ ደንግጠው ፍስማ እቺ ምን ምትገርመነች አረ ተዋረድን ዝም ለለቀቀናት እኮ ቆይ አሳብ አመነጩና 10 ቀን ትቆይ አለ ያሉኝ ያ 10 ቀን ከመልአክ ጋር 10 ቀን አይቆይ መልአክ ወጣበት ጉዳይ 10 ቀን አይፈጅም አታዘዩኝ አጨብጭብና አሜን ባለባ እግዚአብሔር ዘመተበት ጉዳይ የምን አስርቀል አሜን በጣም የገረመኝ ነገር ልንገራችሁ እንዴው ነገሩ ከላይ ነው አሜን እንመለሰው ዘንድ አንችልም ማለት ሃሌሉያ ክፉን በጎም ልንመልስ አንችልም ለምን ከላይ ነው አሜን አይሆንም ማለት እግዚአብሔር እንዲላችኋል የማይከለከል ሐሳብ ተለቋል ይላል አሜን የማይመለስ በረከት አጨብጭብና አሜን ባለ ባለ ከቦም በቀ
ለካ አጅሬ እንደዚህ ያየ ነው ኢሳክ አትመጣም እንዴ ምን ሆኖ ይሆን አግኝቶ ይሆን አያገኘ ይሆን ሲይዞለት በቃ በግመል አስቀመጠው ስትመጣ ሷናት እንዴ አለ እኛኮ አረ ታናታ አይተና ይሳካል መልአክ ወጣ ግን ሳት እኮ ነው ቀይቶን ቀይቶን ይዘካና ያያል ደክሲያ አይላዲዮ ነይ ኢየሱስ ጌታ ነው ከዛ በፊት የናቱ ሀዘን አለበት ጓደኛ ቢመክረው አባቱ ቢመክረው ቤተሰብ ቢመክረው ከፍተቱ አልሞላም ተሰበረ አረባ ከተጽናና ወንድ ልጅ ነው እማዬ ሳርዬ ነው ሚሉ እምቢ አለ ለከሷ መጣችና ድርግም መሰተን ሳራን መሰለችው እማዬ ሳይላት አይቀርም እማዬን ነው መመስዩሽ አንተ ከዛን ቀን ጀምሮ ከእናቱ ሞት ተጽናና ይላል አደገኛ በረከት የመጣለት ሰው አለ ማንም ያላጽናና ክፍተት የሚዘጋ ሚሞላ ባርኮት ተለቆልሃል ባርኮት በዚህ በትንሳኤ ቀን ባርኮት ከዛሬ ቀን ጀምሮ ትጽናናለህ ባርኮት የመጽናናት ምሽት ሆኖልሃል ባርኮት እግዚአብሔር መጽናናት ይዞልህ መጥቷል ባርኮት ያ ሰው ነኝ እኔ የሚል አጨብጭቦ አሜን ይበል ባርኮት እነሱም ጎበዞች ናቸው ቁርጡን ሲያቁ ነይ ተመርከክ ወንድምየው የጣላቶችን ድጁራሽ አሜን ፊተኛ ሁኚ አሜን በሰው ሀገር የረታቻት ሁኚ አሜን መረቋት ይላል እሷም የሞላውን የሳራን ቤት አሜን እንጂ ገና እየከፈተ እንደኛ አይደለም እኛ ቆም ማን ይበላ ነው ሮአችን ገና ከዱካ ጀመር ከዱካ አረ ዱካ ይቀየምስል ሳጣራ አይነት የሶፋ አይነት ሳጣራ ንሚሳራ እሱ ጌታ መስከረ እሱ ደሞ እኔ ላገባኩ አንድ ላገባ ነው ይሄ ልጄ ልትወለድ አንድ ወር ቀርቶኝ ፍሪጅ የለኝ በመደለት አንዱ አመጣች እኔ ራሱ ግዜ ነው ወረስተኝ መስል በስቃይ ነው አሁን ግን ይላል አሜን አንድ ሰው ይታየኛል የሞላ ነገር ሲረካ የሞላ ቤት አቀጥልና አሜን አንድ ሰው ይታየኛል የሞላ ፓርኮት ሲገባ እና ከሚወርስ ሰው አለ የሚመሰክር ሰው አለ እግዚአብሔር ይመስገን የለም የነን እግዚአብሔር ይባል ይሰጠኝ እንዴ ነው አራሪ ነው የሞላ ቤት የሳራን ቤት ወረሰች አሜን ሃሌሉያ አሜን አሜን ከዚህ ምሽት ጀምሮ በትንሳኤው ጉልበት አሜን በትንሳኤው መንፈስ አሜን ሙሉ ነገር የሚረከብ ሰው አሜን ግዴላችሁ አጨብጭቡ አሜን ታዟል ይላቸዋል የማይመለስ ሐሳብ አለኝ ይላቸዋል ሰው የማይመለስባችሁ እናንተ ማትመለሱ ሰይጣን የማይመለስም አይችልም ይላቸዋል አትስጉ ስጋት አይባል የመጨረሻው ነው እንደናገራቸው እዮ ብቻ ነው የገባው ሁሉን ታደርግ ዘንድ ቻይ እንደሆን ሐሳብን ከቶ ይከለከል ዘንድ እንደማይቻል አሁን ማይመለስ ሐሳብ አለ አሜን የተዘረፈው ዮ በዘድቀ የኖረ የተጎዳው ዮ ስንት ወንበዴዎች ላይ ያልደረሰ ነገር የደረሰበት ዮ ለነገሩ ትውልድ እኮ ጻድቅ አረጀ ኢየሱስን አይደል በርባናን ፈታው ወንበዴ አገር ያወቀው ወንበዴ ቲፎዞ ሲያፈጋናት ወንበዴ ባርባ ዲ ሳልኩ ከርመኛ ወንበዴ ነው ይላል ይሄንንስ ምንም እንኳን አቀኘውበትም ጻድቅ ነው ይላል ባይ ቻው
ኢዮብም ጻድቅ ነበር ይላል በእግዚአብሔር ፊት በጽድቅ ሄደም ግን ተዘረፈ ማንንም ላይ ያደረሰ ለነበሩ እግዚአብሔር ታመውበት አንዳንድ ሰዎች አላችሁ ቻሉት እንግዲህ ዛሬ በትንሳኤው ቀን ፍጻሜያችሁ ሊሆን ይችላል አሜን በልባለ አሜን የሪሰርች ሰዎች አሉ ሪሰርች የሙከራ ጣሪያ የሚባሉ ሰዎች አሉ የሚታመንባቸው እንዳይ ማለት ነው አይጥላይ የሚሞከሩ ብዙ ጊዜ ሪሰርች ሲሰራ ነው ያይጥና የሰው እንትን ይቀራረባል የሚባል ነገር ሰምቻለሁ አይጥላይ እንደሱ አሉ ግን እግዚአብሔር ታምኖባቸው ነው የሚሞከሩ እና አብርሃም የጣሪያ ነበሩ የሙከራ ጣሪያ እና ኢዮብ የሙከራ ጣሪያ አብርሃም ነው ልጅ በማዘግየት ጣቢያ ነበር የሙከራ እሱም አልቆ ደግሞ ልጅ ሲያገኝ ረድ ስንት ልጅ የለም እንደሚተረድ ተቀምጥሞ መጥቶ እሱ ነው አንዳንድ ሰው ደግሞ ያምን ይኸውልህ እረዳለው ገና ልጅ አበዛዋ ትቢቱ ጻድቅ ነኝ እያለ ይላል ሰው እዮም ገና ጻድቅ ለዛው ፈርቶ ልጆቹ የሚውሉበትን ስለማያውቅ በየቀኑ ለልጆቹ መሰዊያ ያቀርባል የኃጢአት ስርየት ቅን እግዚአብሔር የሚፈራ ግን መጣ ጠዋ አንዳንድ መከራ ደግሞ እግዚአብሔር ይገሰጸው ለትንፋሽ የማይሰጠው ገና አንዱን ጨርሶ ወሬኛ መጣ ይነግረዋል ወሬኛ መጣ ይነግረዋል ኧረ በቃ ብቻ እሱ ቶሎ ብቻ አንድ ቃል የሸመደደው ረዳኝ ጌታ ብሎ እግዚአብሔር ሰጠ እግዚአብሔር ነሳ ሌላ ይሄ እግዚአብሔር ሰጠ ትንፋሽ የለውማ ሌላም ለማሰላሰል ሰባት ጊዜ እኮ ነው ያከታተለበት እንደ አይነት ሰዎች ካላችሁ ቃሉ ዛሬ ነው እግዚአብሔር እንደዚህ ነው የሚላቸው ትንሿ በረት ላይ ተዘርፋችሁ ከሆነ እጥፍ ላይ ጠብቁ ይላቸዋል አቀምጭ በበለም አሜን በል እግዚአብሔር የማይከለከል ሐሳብ አለ አሜን ኢዮብ ግን ሳይገባው ብዙ ነገር ብሎ ነበርና ኦ ማላውቀው ነገር ተናግሬያለሁ አሁን ጀምባ ፈላይ ጭናለሁ መስማትም በጆሮዬ ሰምቼ ነበር አሁን ግን አይኔ አየች ሁሉን ታደርግ ዘንድ ቻይና ሐሳብ አይከለከልም እቅድ አይከለከልም ፕሮግራም አይከለከልም ስለዚህ ኤልሻዳይ ነህ የሚል መቅረዝ ለአንዳንዶቻችሁ መጥቷል ዛሬ ማለት አንድ ሰው ያጨብጭብና ሁሉን ቻይ ብሎ ይጮህ እግዚአብሔር እንዲላጨው የማይከለከል ሐሳብ አለ አሜን የማይመለስ ሐሳብ አለ አሜን የጸና ሐሳብ አለ አሜን በዚህ በትንሳኤ ቀን እንዲላጨው እግዚአብሔር የጸና አሜን የተፈረመበት አሜን ያለቀ አሜን ማህተም የተመታበት አሜን አልቋል አጨምጭበሽ አሜን ብለሽ ተቀበይ ዛሬ እንጨርስ እጆቻችን አስተን ይሄን ቃል እናገር መስማትን ስለ በጆሮዬ ሰምቼ ነበር አሁን ግን አይኔ አየች ሁሉን ታደርግ ዘንድ ቻይ እንደሆን ሐሳብህም ከቶ እንደማይከለከል አወቅ